ባቸው በጣም ይቅርታ ወደ ቤተሰቦች ማለት ነው። እርግጠኛ ነኝ አታጮት ብን እንዳትኝ ማለት ነው። ትንሽ ነው ይቀረ፣ ትንሽ ነው ይቀረ፣ ትንሽ ነው ይቀረ። ይታያችኋል፣ ስራቡ ይታያል። ሁላችሁም እንግዲህ እኔ ማለት ነው እኔ እንደዚህ ነው የማጸዳው፣ እንደዚህ ነው የማጸዳው። እናት ደግሞ መስታወቱ የሆነ ድንጋይ ራስ ነው፣ በደንብ አይጸዳም፣ በደንብ አይጸዳም። ድንጋይ ራስ ነው መስታወቱ። መስታወት እና እንዲሁ በጣም ጥርት ሲል ያን ጽድት ብሎ ይሄ ፊት ለፊት ስለሆነ ደግሞ በጣም እንትን ቆሻሻ ያስታውቃል። እና በእንደ ጽድት ካላለ እኔ ራሱ ምንም በዚህ መስታወት ጽድት ብሎ ሲታይ ደስ የሚለኝ ነው። ይህ ይመስላል። ለማንኛውም እንደዚህ ነው የማጸዳው እኔ እንግዲህ ጽዳት ጽዳት ማንም አያውቅም። ጽዳት ግን ጽዳት ሙያ መማር አስፈልጎ እንደሌላው የምናጽዳ ውድ ቤተሰቦች፣ ሌላችሁ የምፈልገው ማለት ነው አንድ ነገር ብቻ ነው። የሰው ገንዘብ የምትበሉ የሰው ገንዘብ የምትበሉ የሰው ገንዘብ የምትበሉ እንደዚህ ተሰርተ ነው የሚመጣ አይታየን ማትሩ ያላችሁ እርግጠኛ ነው። እንደዚህ ነው የሚሰራው። እንደዚህ ተሰርቶላቸውን እነሱ አንጠግቡም፣ ያው የሚባል ነገር የላቸውም። እንቅልፍ አጥናችሁ 24 ሰዓት ሰሩላቸው፣ እነሱ ደስታውን አይችሉት። እኛ ለራሳችን ራሳችን እንትን ብለን ራሳችንን ከምድር ይባላል እነሱ በቀኝ አያውቁም፣ በቀኝ አያውቁም፣ በቀኝ አያውቁም። እሱ በቀኝ የምትባለውን ነገር አያውቋት። ስለዚህ ራሳችን ራሳችንን እየጠበቅን ራሳችን ራሳችንን እየጠበቅን መስራት አለብን። ውድ ተመልካቾቼ ይህ ይመስላል ማለት ነው። ሁላችሁም ይቅርታ መስቁንትም መሰላሉ እየጮኸባችሁ ይዘናል። ብቻ ትንሽ ያስቸግራል መስኮቱ። ለምሳሌ አሰራራቸው ሲያስጠላ ጀምሮ ውስጥ ማስገባት አንችልም።
ከአሁኑ አንድ ማለት ነው። ዋው! የሚያስጠላው ነገር በአንድ ቀን እንትኑ ያቆሸዋል እዚህ ሀገር። ንፋስ በጣም ስላለ በአንድ ቀን አጠዋወረው ልብስ ሲያደርገው በጣም የሚያናድድ ማርያም። እንደዚህ ሁለት ሰዓት ሶስት ሰዓት የጨረሰ ጽዳት አጽድቼ በአንድ እንደዚህ አዋሮ የመጣ ልብስ ሲያደርገው በጣም ነው እንትን የሚለው የሚያናድደው ማለት ነው። ድካሙን እንዲያቅ ያውቀዋል፣ እርግጠኛ ነኝ። ድካሙን እንዲያቅ ያውቀዋል፣ ያውቀዋል። ይታያችኋል ብዬ አስባለሁ። ጽድት ነው፣ ቆንጆ ነው። እንደዚህ ካልተጸዳና ደግሞ ሴትዬ አትወድም ማለት ነው። ልብናኖች በጽዳት በጣም ከባዶች ናቸው ማለት ነው። ልብናኖች ቤት የምትሰሩ ታውቁታላችሁ ብዬ አስባለሁ። ጽዳታችሁ በኃይለኛው በጣም ከባድ ነው። እኔ ሰዑዲዎች ቤትም ሰርቻለሁ፣ ግን እነዚህ ልብናኖች ጽዳታቸው ማለት በጣም ኃይለኛ ነው። በጣም አይገባቸው ተጸድቶ እንደዚህ። አሁን ከስንት ሰዓት ጀምሬ እየወለወልኩ ነው ማለት ነው። መስኮት እያጸዳሁ ነው። እንደዚህ በውጭም በውስጥም መስታወቱን ጽድት ካላለ እነዚህ በእጇ እንደዚህ እያደረገች ነው የምታዩ ሴት ቤቱ ማለት ነው። ኃይለኛ ናት በጣም ጽዳት። ያኔ እሷ ብቻም ሰቶ እንደዚህ ልብናኖች ሁላቸውም አንድ አይነት ናቸው ማለት ነው። አንድ አይነት ምንም አይጠሩም። ጽዳት የሚባል ነገር ደማችሁን ጠብ አድርጋችሁ በተሰሩ ራሱ ይበቃችሁ፣ አይጠግሙም። ጥጋ የሚባለው ምን ያደርጉት አያውቁትም። ቆንጆ ሆኖ ጽድት ብሎ ያለ ማለት ነው። ቤተሰቦች ከበቂ በላይ ቆንጆ ሆኖ ጸድቷል ማለት ነው።
ደስተኛ እንደሆነ ለመናገር ማለት ነው። የራሴ ስራ እንደተሰጠቱ ሳይሆን ተስፋም ብሎ እኔ ራሴ ያስደስተኛል ማለት ነው። ከሷም በላይ እኔ ደስተኛ ሁኔ ስለዚህ ውድ ቤተሰቦቼ የዛሬ ቆይታ ይህን ይመስላል ማለት ነው። በዚህ መልኩ ጨርሻለሁ ማለት ነው። ይህን ይመስላል የዛሬ ቆይታ። ግን ቅድም ላይ ውድ ቤተሰቦች ጨርሻለሁ ማለት ነው። እንደምታዩት ጽድት ብሏል። በጣም ጽድት ነው ያለው ማለት ነው። ያምራል። ያምራል ያምራል። የመኪናው ድምፅ ይኸውላችሁ። እንደዚህ እንግዲህ አጽድቼው ጨርሻለሁ። ውጩ ይህን ይመስላል። የኛ ሰፈር እዚህ ጋር ውሃ ምናምን ተደፍቶ ነው መሰል ማዋርፍ ከየት እንዳመጡት አላውቅም። ውሃ ተጠራቅሟል እዚህ ጋር። ማንኛውም እንግዲህ ይህን ይመስላል ቤተሰቦች ጨርሻለሁ። ባባይ